ነጭ ሽንኩርት እንዲሁም ዝንጅብል ጋለ መጥበሻ ላይ ዘይት አድርጎ አንድ ላይ ማብሰል። ከዛም ታጥፎ የተቀቀለ ድፍን ምስር አለኝ፣ እሱም ላዩ ላይ ጨምራለሁ። ከዛም የምትፈልጉትን የቃሪያ አይነት በላዩ ላይ መጨመር። ትንሽ ከበሰለ በኋላ ጨው፣ ቁንዶ በርበሬ እና ኪምን መጨመር። ሁሉም ከተዋሃደ በኋላ እሳት ላይ አውጥቶ እንዲቀዘቅዝ ማስቀመጥ። ስጋ ሳምሳ ለመስራት የተፈጨ ስጋ አለኝ፣ እሱን እዚህ ጋር እንደዚህ አበስላለሁ። ከዛም ዘይት አድርጌ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል ጨምሬ አሁንም አበስለዋለሁ። ከዛም ሲበስል ቃሪያ፣ በርበሬ፣ ቁንዶ በርበሬ፣ ኪምን እና ጨው አድርጌ ማብሰል። ከዛም ከእሳት ላይ እንዲቀዘቅዝ አውጥቶ ማስቀመጥ። ሳምቡሳ ቁጣ የተጠቀምኩት ይህን እና ከምታዩት ይህኛው ቅርጽ የሚመጣው አራት ማዕዘን ነው። ስለዚህ እንደዚህ አልያጠፍም የሳምቡሳ ቅርጽ እንዲመጣልኝ የሞከርኩት። ረጅም እና ቀጠን ያለ የቂጣ ቅርጽ ቢሆን ኖሮ በጣም ቀላል ይሆን ነበረ። ይህም ቢሆን ይሆናል አያስቸግርም። ቂጣውን ለማጣበቅ የተጠቀምኩት ትንሽ ዱቄት እና ውሃ ነው። በመጨረሻ ላይ ቃማ ከላይ እስከሚሆን በዘይት መጥበስ። ቀጣይ የሳሙሳውን ዲፕ አዘጋጃለሁ። ግብአቶችን ከስር ጽፌላችኋለሁ። ለዚህም ግብአቶች ጨውና ኪምን ጨምሮ አንድ ላይ በጁስ መፍጫ መፍጨት። ከዛም ከሳምቡሳችን ጋር አንድ ላይ እንደዚህ ማቅረብ ትወጣላችሁ እያስባለሁ። መልካም ቀን። ሰላም። ይህንን የሳምቡሳ